አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች እንዴት ዋላችሁ? እንዴትስ አደራችሁ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ሰሞኑ በመወራ ነገር ላይ አንዳንድ ነገራቶች ልላችሁ ፈልጋለሁ። ኢንሻአላህ አብዛኛዎቻችሁ ያው ለእስልምና ለማሰብ ይሁን እንደው ለኔ ዘረኛ ስትሉ ራሳችሁ ዘረኛ ሆናችሁ ይሆን አላቅም። ያው ለእስልምና የደገፈ ወይ ደሞ የምትናገሩ ትመስሉኛላችሁ ከላይ እንዴ ስመለከት ውስጣችሁን እንግዲህ አላህ Subhanahu Wa Ta'ala ነው የሚያቀውና ሆኖም ግን በጣም ያው ብዙ ማትባሉም ይሁን አብዛኛዎቻችሁ ይበል ያው አንድ 10 15 ሰው አልፈ እንደ ኮሜንት ላይ እንዳረበኩት እና ያው እኔም ብሎ ኡስታዝ በማለት ብዙ የምትናገሩ እስልምናን አሰዳቢ እና ምንም አለማወቄ ስትነግሩኝ ነበር። በጣም ነው ማመሰግናችሁ። ውቀቴን እናንተ እንድትመሰክሩልኝ አልፈልገም። ሲጀምር ውቀቴን መመሰክርልኝ አላህ Subhanahu Wa Ta'ala ብቻ ነው። የሰው ውቀት የሚያቀው እሱ ነው። አለኝም አላልኳችሁ ምን ሲጀምር በማቆና ባልኝ ግን ህዝብን አገልግላለሁ ብዬ ወጥቻለሁ። ሆኖም ግን አሁንም እንዴት ለካፍር ጀግናን ይላል በማለት ብዙ የምትናገሩት አላችሁ። በነግራችን ላይ እኔም ማናገር ከፈለጋችሁ ወይ ፌስ ቱ ፌስ ላይቭ አቀርባችሁኝ በመስረጃ መነጋገር እንችላለን። ከዛ ውጪ በኔ ስልክ ሳይሆን በሌላ ስልክ እንዳትደውሉ በራሴ ላይ ደውሉ። ታቃላችሁ መጨረሻ 59 ስልክ ላይ ቀጥታ መደወል ትችላላችሁ። ቀጥታ ካልደወላችሁ ኢሞ ማለ ከዛ ውጪ ፌስቡክም ሁሉም ነገር ስላለ በሌላ ስልክ ባትደውሉና ሰውን ባትረብሹ ጥሩ ነው። በመቀጠል ሀጫሉ ጀግናዬ ነው አልኩት። ዛሬም ደግሜላችኋለሁ አዎ ጀግናዬ ነው ብያለሁ። በነገራችን ላይ ለምን በሀጫሉ ላይ እንደጫዋቹ ተላቀም መጮ ብቻ ሰው ተንጫጫችሁና እኔ በዶክተር አብይ መና እናንተ እዚህ ተቀምጣችሁ በፌስቡክ በኦንላይን ብቻ ጀግንነታችሁ አይደለም እኮ ምናወራ። እኛ እዚህ ተቀምጠን ሰውን ያጋጭን አይደለም አደግንበት ሁሉንም ነገር እናቃለን። ድምጻችን የሰማውስቱ ነገር ሀገር ላይ ነበር ሌሎቻችሁ ከዚህ ስትንጫጩ እኛ እዛ ነበር። ባብይም ግዜ ቦምብ ስፈነዳበት ኢንሻአላሁ ተዓላ አንድ ስልኬ ፓስወርዱ ዘግቶብኝ ጠፍቶብኝ ነው እንጂ እሱን ቪዲዮ ፖስት አድርግላችኋለሁ። ያንንም አብይን ጀግናዬ ነው ሀገሬን ሰላምም ሰጠኝ ነው ብዬ ከማንም በፊት ወጥቼ እንደማንም ሰው እዛ ላይ ተገኝቼ ለሱም ወረወር ቦምቡንካን አልሐምዱሊላህ እኔ አጠገቤ ነበር ግን አልጎዳኝም። ያ ደግሞ በቪዲዮ መስረጃ ኢንሻአላሁ ተዓላ ከተከፈተልኝ አስቀምጥላችኋለሁ። ካልተከፈተልኝ ግን ምንም ማድረግ አልችልም። አይ ቲንክ አይፓድ ላይ ፎቶም ሊኖር ይችላል አይ ዶንት ኖ አላቅም። ለመስረጃ ብዬ አስቀምጥኩት ነገራቶች ይኖራሉ። ኤኒዌይ ምን ላችሁ ፈልጌ ነው ጀግንነታችሁ እናንተ እዚህ ተቀምጣችሁ አንተ እንዴት አደርጋንት ታደርጋለህ ከምትሉ እኔ በአካልም ነበርኩኝ። ሆኖም ግን እኔ ያንንም ጀግናዬ ነው ብያለሁ። ምን ነው ዛሬ ያንን ዝም ብላችሁ ዛሬ ስላጫሉ ጀግናዬ ነው ስል ተንጫጫችሁ? አንድ ሁለተኛ እናንተም በእያንዳንዳችሁ ፕሮፋይል ስር ገብታችሁ ብታው ጀግናችን ነው ያላላችሁ የላችሁም። ለአብይ ማለት ነው ያላለ ሰው የለም። አብይ ክርስቲያን አይደለ እንዴ? ከክርስቲያን ሙርተድ አይደለ እንዴ? ከሌሎች እኮ ሙርተድ አሸድ እኮ ነው። ተስማማን? በየትኛው ዕውቀታችሁ ሰውን እንደምትሰድቡ አላውቅም። በእርግጥ እውነተኛው የምነግራችሁ ዕውቀት ያለ ሰው አይሳደብም። ወላሂ ነው የምላችሁ አይሳደብም። ብዙ ስለማቅ ማለት ነው። ብዙ አዋቂዎችም ስላሉ ማለት ነው። ዕውቀት አለኝ ካላችሁ መስረጃ አምጣታችሁ ይሄው አይሆንም ደሊሉ ብላችሁ ስትጽፉ እንኳን አንድ ደሊል አታስቀምጡም እኮ። በቃ ምንድነው? فإنها منتنا دعوها فإنها منت እሱን እኮ ድፋይል አድርጉ ብትባሉ አታውቁም እኮ። ዘረኝነት ጥምብ ተብሏል። ዘረኝነት ጥምብ ተብሏል። ዘረኝነት ማለት ምን መሆን እንዳለበት እስቲ ዲፋይን አድርጎ መጥቶም ምነግረኝ ሰው ነው የምፈልገው ነው። ዘረኝነት ማለት
በዘሩ ምኮራ ሌሎችን ከበታች አድርጎ ራሱ የበላይ ነኝ የሚል ሌላው ይጎዳ እኔ ሰላም ላገኝ የሚል ሜቢ ዘረኛ ሊሆን ይችላል። አይ የተወለድኩበት ዘር ይሄ ነው እኔ እከሌ ነኝ ያደኩበት ሀገር ይሄ ነው ህዝቤ አይነካብኝ የሚለው ዘረኝነት ነው የምትለው ሰው እስቲ እኔ በመስረጃ መጥቶ ከኔ ጋር ተቀራርቦ የሚያወራ ነው የምፈልገው ዘረኝነት ነው ከተባለ ጀግና አይደለም ማለት ደግሞ ምንም በምንም መልኩ ከእስልምናና ወይ ደግሞ ከእምነት ጋር የሚያገናኘው ነገር የለም ማንንም ሰው እኮ ጀግና ነው ስልንን እኮ አይደለ እንደምወለው ለምን ትዋሻላችሁ እንዴ የሆነ ስፖርት ነገር ስናይ ይሄ ጀግና እኮ ነው ስፖርት እንዴት እንደምሰራ አይደለ እንደምንለው የሆነ ነገር ስናገር ጀግና እኮ ነው ፌስ ቱ ፌስ ወጥቶ ተፋለመ አይደለ እንደምንለው ታዲያ ጀግናይ ነው ማለት እሱ ወይ ከሙስሊም የበለጠ ነው ወይ ደግሞ ከተውሂዶች የበለጠ ነው ምናምን ነው አትሳሳቱ በሌላኛው በስታዞቻችን ወጣችሁ አትናገሩ ዛሬ ወጣችሁ በአንድ ክርስቲያን ተናገራችሁ የምትሉ ሰዎች ለነገሩ እኮ ኳላ የመጣ አይና ወጣ የሚባል ነገር አለ ትላንት መጥሽ ዛሬ እንደምፈልክ ብታፈጭ ችግር ምንም አይመስልኝም ምክንያቱም ከዚህ በፊት የሚያቆኝ ሊያቆኝ ይችላል ዛሬ እኔ ሶሻል ሚዲያ ከጀመርኩ 7ኛ አመቴ ነውና ከዚህ በፊት እኔ አልহামዱሊላህ በኡስታዞችም ጊዜ ላይ ብዙ ቪዲዮዎች ሰርያለሁ ፌስቡክ ስር ገብታችሁ ማየት ትችላላችሁ ብዙ ግጥሞች ሰርቻለሁ ብዙ ነሽዳዎች ሰርቼላችኋለሁ ለታሰሩት እንኳን አንድ ሁለተኛ በኡስታዝ አብዱል መጂድም ጊዜ ብዙ ሰርቻለሁ አላህ ይርሐመውና በሼክ ስራጀብ ቪዲዮ ሰርቻለሁ አላህ ይርሐመው ሸታ መጥቶ ነው ማን የሰው ማንነት ማጣቁ ዝም ብላችሁ ሰውን ባትዘልፉ ጥሩ ነው ሰውን ባትሳደቡ ጥሩ ነው እኔ ግን ያው ለአላህ ብዬ አፈውያችኋለሁ ወቀቴን እናንተ እንድታረጋግጡልኝ አልፈልግም ወቀቴን በወረቀት እንድረጋግጥልኝ አልፈልግም በወረቀት ብፈልግ እኔ ወቀቴ ይሄን ሁሉ ዶክመንት ላሳያችሁ ይሄ ሁሉ ዶክመንት የተማርኩበት ዶክመንት ነው ሻሃዳዎች ነው እኔ ግን በወረቀት አላምንም እኔ በወረቀት አላምንም ልንገራችሁ ይሄ ሁሉ የተማርኩበት ነው ተስማማል ስለዚህ እኔ በወረቀትም አላምንም ይሄ ዕውቀት ሊሆን አይችልም ዕውቀት ፈህም ስታገኝ ነው ፈህም ከሌለ ትርጉም የለውም አንድ ልነግራችሁ የምፈልገው ይሄ ሁለተኛ ደግሞ አዋቂ ካተቀምጥ ቃለም ጠይቅ ስላደረክ ወይ ካዋቂ ጋር ስለዋልክ አዋቂ ልትሆነ ትችልም ወይ ካዋቂ ጋር ስለሆንክ ፈትዋ ልትሰጣች ትችልም ለቆይስ እንደው ፈትዋ ጠይቀ ስለማንነት ማውራት ስለማንነት መናገር ለህዝብ መታገል ለፍትህ መታገል እንዴት ይታያል ብላችሁ ፈትዋ ጠይቁት አዋቂዎቹን فاسالوا على الذكر كنتم لا تعلمون قال አዋቂዎቹ እኮ አዋቂዎቹን ጠይቁ ተብላችኋል እኮ ለምን አዋቂ ጠይቁ ከምትጫጩ ሰውን ከምትዘልፉ ለምን ትሳደባላችሁ ولا يجرمنكم شنعان قوم على الا تعدلوا عدل الذي عند سوق الله سبحانه وتعالى كونوا قوامين بالقسط كونوا من الله سبحانه وتعالى ميزاناوي هون كونوا منو منينو ميزاناوي ما هون ሚዛናዊ መሆን ማለት እኮ አንድ ሰው ጥላት እንኳን ቢሆን ሌላ እምነት ተከታይ እንኳን ለእውነት ተናገር እኮ ነው የሚባለው ወለው على انفسكم እኮ ነው ተባለ በራሳችሁ በነፍሶቻችሁ ላይ እንኳን ቢሆን ቁስጥን እውነትን ተናገሩ ይላል አላህ سبحانه وتعالى ታዲያ ለምን ቁጭ ብለን እውነቱን አላየንም ለምን አላመዛዘንም ዝም ብሎ ያገኘን መናገር ብቻ ዝም ብሎ እዛ ላይ ጀግናይ ብቻ ስለተባለ አንዳንዶቹ ያው እንትኑ ብላይ ብቻ ጀግና የሚለው ስላያችሁ እንጂ ምን እንደሆነ ራሱ ገብታችሁ አላደመጣችሁ ብዙዎች አላችሁ ዝም ብላችሁ ኮሜንት የምትጽፉት እና አላኩል ይላል እኔ ያኽራ ወንድማችሁ ነኝ በእስልምና አይመቼ ማልጠራጠር ማልደራደር ይፈልጋችሁ ነገርን ብትሳደቡ ለኔ ምንም ማለት አይደለም ግን ወላሂ ነው የምላችሁ ያለውቀት እንድምትንጫጩ ሰዎች እንደው ወደ እስልምና ከመግባታችን በፊት የናንተን ሁኔታ ብናይ ጆሮና አይናችን ይዘን ነበር ከእስልምና ምን ሮጦ ምክንያቱም ብዙ ጊዜ እስልምና መጣቀው
ባላዋቂዎች ነው እነሱ እንዲያደርጉ እንዲተባሉ በመለው ነው እና እባካችሁን በግልጽ ለምን ሆነ ብሎ መጠየቅና መወያየት ይቻላል በግልም ይሁን እዚህ ላይ ስገባ ፌስቡክ ላይ ስገባ ገብቶ ከኔ ጋር መወያየት እኮ እንዲ ነው ሐዲስ ቁርአን እኮ እንዲ ይላል ለምን እንዲያደርክ ብሎ መጠየቅ እኮ መብት ነው ያሁኑ ሳለ ግን ታዳ አንተ በአክራነ በረሱል ሰለላሁ ዐለይሂ ወሰለም ተአምን ከሆነ ምን መሳደባ መጣ መሳደብ ተጠበቀብህ ነበር እንደ እውነት ሙስሊም ከሆንክ በጥኑ ስር ምግባር እኔን ማስተካከል አለበረብህ من كان يؤمن بالله واليوم الاخر فليقل خيرا او فليصمت صحيح حديثنا باخر ان بقى الله ما ينسو ويطرو الناغر وزمبل نو بقى طرو ما الناغر كالچك زمبل وي دمو امكر كالچك مكرو كذا وچي گن زمبلو مچاچا ترغما متا اف سكفت چنقلات تايا اند تباله دنگس منال اوقاتاچو اندهونه سلمياساي كذا وچي منم انتللو منا ان شاء الله اني والله حقيقه لا الله بيعفو بياچو الله مكرياتهم بتاقو اتاورو سلاما اتاقو سلونه اللهم قال لا لاواقيوچكو بسته تسرونا لاواقيوچكو قرباي لو قربلواچو على الرسول صلى الله عليه وسلم امته ساوقونا بسته بسروت الله سبحانه وتعالى قربلوال تبلوالنا على كل حال اني لا الله بيعفو بياچو الله لمانينياوم بتام كلب امسغناچو الله والسلام عليكم ورحمة الله وبركاته